እንዴት ናችሁ? ዛሬ በሌላ ቪዲዮ ተገናኝተናል። የዛሬ ቪዲዮን በጣም ትወዱታላችሁ። ምን መሰላችሁ? ምሰራላችሁ መሽሩም በፓስታ እና በክሬም ነው፣ ፔፐር ያለው ነው ምሰራላችሁ። በጣም አሪፍ ቪዲዮ ነው፣ ትወዱታላችሁ። ምን ምን እንዳለኝ እገልጻለሁ። እዚህ ጋር መሽሩም አለኝ፣ ወይም እንጉዳይ ወይም የጅብ ጥላ የሚባለው የሚበላው እሱ አለኝ። ፓስታ፣ የተቀቀለ ፓስታ አለኝ። ፔፐር ወይም ትልልቁ ቃሪያ አለኝ። እዚህ ጋር ሽንኩርት አለኝ። እዚህ ጋር ፓርማዘን ቺዝ አለኝ። የፈለጋችሁ ቺዝ መጠቀም ትችላላችሁ። እዚህ ጋር ቸዳ አለኝ። ከፈለጋችሁ ሞዘሬላ ቺዝ መጠቀም ትችላላችሁ። የፈለጋችሁትን ቺዝ መጠቀም ትችላላችሁ። እኔ እነዚህ ስላሉኝ ነው እነዚህ ነው የምጠቀመው። ነጭ ሽንኩርት አለኝ። ክሬም አለኝ፣ የምግብ ክሬም አለኝ። ከፈለጋችሁ ወፍራሙ፣ ቀጭኑ፣ የተለያዩ አሉ ሁለት አይነት፣ እነሱን መጠቀም ትችላላችሁ። ስናበስለው አሁን ይሄ ክሬም ይወፍራል። እነዚህ ናቸው ያሉኝ ለዛሬ ስራ የምጠቀምባቸው እነዚህ ናቸው። አሁን ወደ አሰራሩ እንሄዳለን። ጨው ያስፈልገናል፣ ዘይት ያስፈልገናል። እሺ ተመልካቾቼ፣ ይኸውላችሁ ድስቴን ጥጃለሁ። ድስቴ ውስጥ መጥበሻ ጥጃለሁ። መጥበሻ ውስጥ ዘይት አድርጌያለሁ። ኦሊቭ ኦይል ነው የተጠቀምኩት። ምን እንጨምራለን? ሽንኩርታችንን እንጠብሳለን። እዛ ነጭ ሽንኩርት እንጨምራለን። ጨው ትንሽ እንጨምራለን። እዛ ጥቁር ቅመም እንጨምራለን። የፈለጋችሁትን ቅመም መጠቀም ትችላላችሁ። እርጥብ ቅጠል ከፈለጋችሁ፣ ሄርብ ኦሪጋኖ መጠቀም ትችላላችሁ። ባዝን መጠቀም ትችላላችሁ። አሁን ይሄንን እንጠብሳለን። ሁለት ደቂቃ እንጠብሳለን። ከዛ ተመልሰን እናየዋለን። እሺ ይኸውላችሁ፣ ሳታችሁን ከፍ አድርጉና አሁን ምን እንጨምራለን? መሽሮማችንን እንጨምራለን። መሽሮማችንን እንጠብሳለን ለሁለት ለሶስት ደቂቃ። ሳታችሁን ከፍ አድርጋችሁ ጥበሱ። ከዛ ተመልሰን ሌላውን ስራ ደግሞ አብረን እናያለን። እሺ ይኸውላችሁ፣ በደንብ እየተጠበሰ ነው። ምን እንጨምራለን? ፔፐር እንጨምራለን፣ ወይም ቃሪያ እናማስላለን። ሁለት ደቂቃ ነው የሚፈጀው። ከፈለጋችሁ ዝኩኒ መጨመር ትችላላችሁ። አሁን ይህን ለደቂቃ እንጠብሳለን። ከዛ ተመልሰን እናየዋለን። እሺ ይኸውላችሁ አትክልቶቼ ተጠብሷል። ነመሹም ነፔፐር ግን እኔ የምፈልገው ምንድን ነው? ክራንች እንዲያደርግ ነው። በቃ ጠንከር እንዲል ነው። በጣም እንዲበስል አልፈልግም። አሁን ምን እንጨምራለን? ክሬም እንጨምራለን። ጋዛችንን እንቀንሳለን። ከዛ ቺዛችንን እንጨምራለን። ከዛን እናማስላለን። እጃችሁ እንዳያርፍ ማማሰል አለባችሁ። በደንብ አማሱት። በቃ ካሁን በኋላ ምንም አትክልት አጨምሩም። ይሄንን ማማሰል ማዋሃድ ነው። ከዛ ቀጣዩ እናያለን። ለአንድ ደቂቃ በቃ ታማስላላችሁ። እሺ ተመልካቾቼ፣ ይኸውላችሁ ሳቴን ቀንሼ ነው የማመስለው። አያችሁ ቺዙ ተዋህዶ እንዴት እንደሆነ፣ ክሬሙ እንዲሆናል። አሁን ምን እናደርጋለን መሰላችሁ? ፓስታችንን እንጨምራለን። ፓስታችንን በደንብ እናዋህዳለን። ፓስታችሁን ስታዋህዱ በደንብ ደባልቁት፣ በደንብ አማስሉት እያማሰላችሁ። ለምን? ፓስታችን ቀዝቃዛ ስለሆነ በደንብ እናዋህደዋለን። ከዛ በቃ እንዲያደርግን ማዋሃድ ነው። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ፣ በጣም አሪፍ ቪዲዮ፣ ምርጥ ነበረ። ቺዝ ክሬሚ ፓስታ በጣም የሚጣፍጥ ምርጥ አድርጌ የሰራሁትኝ። አትክልቶችን አላበሰልኳቸውም። እኔ በጣም ሲበስሉ ስለማልፈልግ ነው። እናንተ ማብሰል ትችላላችሁ። በጣም የአስር ደቂቃ ስራ ነው። አያችኋል ቺዙ እንዴት እንደተዋሃደ። በጣም አሪፍ ነው። ቺዝ ክሬሚ ፓስታ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ቪዲዮ ነው። እባካችሁ ሰርታችሁ ተመገቡ። ቻው።